ኤቲኤን ሰላም እንዴት ናችሁ? ኤልሳቤት ግርማ ነኝ። ዛሬ ለእናንተ ይዤላችሁ የመጣሁት ወንዶች ለእናንተ ነው። በጣም ቀላል መንገድ ሴት ልጅ እንደ ተመቻት ወይም ደግሞ እንደወደደች ልታውቀበት የምትችለው ቀላል መንገዶች። ወንዶች እንዳያመልጣችሁ የትም እንዳትሄዱ አብራችሁ ይቆዩ። ወደ ነጥብ ይገባ። አንደኛው ሴት ልጅ ስትመቻት ወይም ደግሞ ስትወድህ የምታደርጋቸው ነገሮች አሉ። እንድትነካት ትጋብዛለሽ ማለት ነው። አለበዛ ግን ዝምቧን እንኳን እሽ እንድትላት አትፈቅድልህም ማለት ነው። ሁለተኛው ነጥብ ሴት ልጅ የምር አንተ እሷን ከተመቻት ወይም ደግሞ ከወደደች የምታደርጋቸው ነገሮች አሉ። ስላንተ ለጓደኞቿ ታወራለች። ሰዓት አይበቃትም። ባገኘችው አጋጣሚ ሁሉ ስላንተ ብቻ ነው የምታወራው። ይሄን የምታደርግ ከሆነ አንተ ምን ትጠብቃለህ? ተመችታታል፣ ወደሃለች። ስለዚህ አንተውናት ማለት ነው። አትጠራጠር። ሶስተኛ የአይኗ ብሊን ይሳፋል። ይሄ የተፈጠረ ጉዳይ ነው። እኛ ፈልገነው ያመጣነው ነገር አይደለም። ወንዶች ግን ሴት ልጅ ወይ የተመቻትን ወይም ደግሞ የወደደች የምትወደውን ሰው ስታይ የአይኗ ብሊን ይሳፋል ማለት ነው። እንደዛው ደግሞ ካልወደደች ካልተመቸች የአይኗ ብሊን ይጣባል ማለት ነው። ስለዚህ ብዙን ጊዜ የምንወደውን ሰው ስናይ ኢቭን ማለት ነው ብዙን ጊዜ እኔ በራሴም ወይም ደግሞ በጓደኞቼ በአንዳንድ ሰዎች የተመለከትኩት ነገር አለ። ሴት ልጅ ብዙ ጊዜ አይኗ ላይ ያስተውቃል። የምትወደውን ወይ የሚመቻትን ስታይ አይኗ ላይ በጣም ነው የሚያስተውቀው። የእውነት ወንዶች ስለዚህ ይሄ እኮ በጣም ቀላል ነገር ነው። ሌላ አቲካሮስ ገብተ ከመትለፋ በቀላሉ እንዴት ማወቅ እንዳለብህ እነዚህ ነገሮች መመልከት ይችላል ማለት ነው። አራተኛ ስትጠጋት ደስ ይላታል። እውነት አትሸሽህም። ከተመቻት ከወደደች በፍጹም አትሸሽህም ማለት ነው። ስትጠጋት አትሸሽህም፣ አትርቅህም። እንደውም ትቀርባለች። ማናዬ አላዬ እንተናየች እንዴ ምናምን ብላ የሚጨነቁት ከማይመቻት ወንድ ጋር ስትሆን ምናምን ፍሪደም ታጣለች። ግን አንተ ከተመቻት ማንንም አሰማም ጠጥናት ማለት ነው። አምስተኛ ቀልዶች ማያስቅ ቢሆን ራሱ ፍርፍር ብላ ትስቅልሃለች። የምር ቀልድኩ አይስቅም። ግን በቃ ስለ ተመቻት ብቻ የማይስቀውንም የሚያስቀውንም ምናምን እያለች ትስቅልሃለች። ያንን የምታደርገው አንተ ደስ እንዲልህ፣ ሌላው ደግሞ ስለምትወድ ስለምትመቻት በማያስቀውም በሚያስቀውም ትስቅልሃለች ማለት ነው። ሴት ልጅ ሲጀምር ጥርሷን ልትል የምትችለው ለሚመቻት ወንድ ነው። አለበዛ ከኮሳትራም ምን ፈልጋ ነው ትለት ይችላልሽ ማለት ነው። ስለዚህ የምትወደውና የምትመቻትን ብቻ ነው ልትስቀና ጥርሷን ልታዩ የምትችለው ማለት ነው። ስለዚህ እነዚህ ነገሮች እኮ በጣም ቀላል ነው። ስድስተኛው ካንተ ጋር ምንም አይነት ፉክክር ነገር አታደርግም። ያ ማለት ምንድነው? አንተ ቴክስት እስክታረግላት አንተ እስክደውልላት ድረስ አትጠብቅም። ምክንያቱም እንድታመልጣት አትፈልግም። ተመችተሃታል፣ ወደሃለች። ስለዚህ እንድታመልጣት ስለማትፈልግ ካንተ ጋር ምንም አይነት ነገር አትጠብቅም። ካንተ ጋር ፍቅር አታደርግም። ቴክስት እስክታረግላት እስክደውልላት አትጠብቅም። ስለዚህ እነዚህ ነገሮች በጣም ቀላል ናቸው። ምን ትላለህ አይደለ? ስለዚህ ብዙ ከምትለፋ ከምትደክም ብዬ ላንተ ብዬ ነው። ስለዚህ በቀላሉ ማወቅ ትችላለህ ማለት ነው። ውድ ተመልካቾቼ ወይም አሁን ስትመለከቱ ስትከታተሉ በራችሁ ወንዶች ሐሳብ አስተያየት ካላችሁ ጻፍ አድርጉልኝ። የደውል ምልክቱን መጫን ፈጽሙ እንዳትረሱ። ላይክ ሼር ሰብስክራይብ አድርጉ። ከልብ አመሰግናለሁ። ወዳችኋለሁ። ቻው። ATM.